Federico del Quadro, che guarda con te, che c'è mafia, ah, che c'è mafia. Mnat anda, abbai madere il deo di misure con la linea con le sapere, mnat da madere il mercato a gaccia con noi. C'è un uomo qua, a lì lei non ci vuole fare il gaccia, e ne ha tappo di me. E ci l'ha la vita a me che si è fatta, a me riacco per me. በደጃችሁ ላይ እየተንከባለሉ እየተንከባለሉ ትታስባችሁ ለዘመናት ሲያሻት በዘመን ትሰሉ ሲያሻት ስትቀልጉ እኔ ምግቤ ጨረስ አበቶ እናንተን አንቋርቼ ደጃቸውን እየረገጥኩ ማልኩባቸው ሀገሮች እንዴት እንደሚጠቀሙ ይባያሉ። ሲሻቸው ለኤሌክትሪሲቲ ሲላቸው ለመስኖ በላስቲክ ያሽጉለ መጣጥ ይጠቀሙ። እናንተ ግን እናንተ ግን እኔ ናችሁ። በርሃቸውን ሳታምን እርሻቸውን ሳትጎመራ መንገድ አውሮቻቸውን ሳታምን ይሄን የምታውቁ ከዛሬ የተኛችሁበት ጊዜ ቆጫችሁ ነበር። እስከዛሬ ድረስ የኔን ያባይ ፈርጣም ማክ እንዲያቆማሉ ያለችው ልጅ አልተከተል ወንድሜ ምን አገኛችሁ? እናረው ዘንድሮ ከመንገድ ቆመ ምስሉ እናንተ ደግሞ መንገድ ይንደሳችሁ